በዚህ አጋጣሚ ለማስተላለፍ እንፈልገው በመጨረሻ ለጌታቸው ረዳ ነው ለማውራት ብለህ አታውራ ወንዳ ያውራም ንዛው ሜዳ ላይ እንገናኝ ነው ምንለው የመጣውት ከአዲስ አበባ ልዩ የሰፈሩ ስም አብነት አካባቢ የሚባለው እዚህም የመጣውት እናት ሀገር ጥሪ ባቀረበችልን መሰረት ያው ያለኝን ሁሉ ነገር ቤተሰቦቼን ጥዬ የመጣውትኝ ቤተሰቦቼ የሚኖሩት ሀገር ስትኖር ነው ሰላም ሲሆን ነውና በተለይ ደግሞ ህዋት ወይም TPLF ያደረገ ያለውን ጫና ውስጤ ያለ የማይረሳ ጠባሳ ጓደኞቼን አጥቻለሁ ማለት አዲስ አበባ ላይ በቀን በጠራራ ፀሐይ በስናይፐር ጭንቅላቱ ላይ ተመታል ብዙ የሆነው ነገር አለ ወጣ ሞረደ እንደው ለቂም ሳይሆን የመጣሁት ሀገር ምትኖሮ ሰላም ስትሆን እነዚህ ሰዎች ደግሞ ሰላም ፈላጊ አይደሉም ከድሮም ጀምሮ እኔ ከድሜ ላይ 27 ዓመት ቁማር እንደተበላው ነው ማስበው ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ጤና እንመኝላችኋለን ወዳችሁና ፈቅዳችሁ ስለምትዳምጡን እጅግ አድርገን እናመሰግናለን ነው ሰዓቱ ደርሶ ተገናኝተናል ለሰዓቱ ያዘጋጀንላችሁን የተመረጡ ሰበር መረጃዎች ይዘን ተከስተናል ከርዕሶቹ ስንጀምር መከላከያ መቀሌን በተቆጣጠረ ሰዓት የደብረጺዮን ቢሮ ውስጥ የተገኘ አንድ ሚስጥር ይፋ ሆነ በደብረዘቢት ግንባር ከፍተኛ ክስረት የደረሰበት ህዋት ያልታሰበና ያልተጠበቀ ጭካኔ የተሞላበት ተግባር የራሱ አመራሮች ላይ ፈጸመ። እነዚህንና ሌሎች አጫጭር መረጃዎችን ይዘናል እስከመጨረሻው ድረስ አብረንኑን አሁን በቀጥታ ወደ ዝርዝሩ ወስዳችኋለሁ። አሸባሪው የተነግ ቡድን በትግራይ ክልል እናቶችና አባቶችን በማስገደድ ልጆቻቸውን ወደ ጦርነት እንዲልኩ ያደረገ መሆኑን ምርኮኞች ገለጹ። አሸባሪው ተነግ ኢትዮጵያን ለማፍረስ በኢትዮጵያና በኢትዮጵያ ላይ ጦርነት ከከፈተ ሰነባብቷል። ወራሪውን ቡድን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ መላው ኢትዮጵያውያን እየደመሰሱት ይገኛሉ። አሸባሪው ተነግ ወረራ በፈጸመባቸው የማይጥብሪ ግንባር የተሰማራው የመራብ እዚህ ሀገር መከላከያ ሰራዊትና የተቀናጀው ኃይል ለወረራ የገባውን አሸባሪ ቡድን እየደመሰሰው ነው። ሰራዊቱ እየወሰደው በሚገኘው ከባድ እርምጃ የአሸባሪ ቡድን ሞትና ቁስለኛ እየሆነ ነው። ብዙም ለሰራዊቱ እጁን እየሰጠ ነው። የተቀረው ደግሞ ነፍስ አውጪም ብሎ እየፈረጠተ ይገኛል። ሽብር ቡድኑ ሲጠቀምበት የነበረው የጦር መሳሪያም በወገን ጦር እጅ እየገባ ነው። በማይጠብሪ ግንባር በተወሰደው እርምጃ እጃቸው ለሰራዊት የሰጡ የአሸባሪ ቡድን ምርኮኞች እንዳሉት ቡድኑ የትግራይ እናትና አባት ልጆቻቸው ወደ ጦርነት እንዲልኩ ግዴታ መጣሉን ገልጸዋል። በዚህም አሸባሪ ቡድን እናቶችና አባቶችን በማስገደድ ልጆቻቸውን ወደ ጦርነት እንዲልኩ እያደረገ ስለመሆኑም ገልጸዋል። የአሸባሪ ቡድን አባላት እስከ ተከዜ ድረስ በመኪና አምጥተው ከዛ በኋላ ያለውን በእግራቸው የተጓዙ እንዲወሩ እንደሚያደርጓቸው በሰጡት አስተያየት ተገልጿል። ምርኮኞቹ እጃቸውን ለወገን ጦር ከሰጡ በኋላ እየተደረገላቸው ያለው እንክብካቤ ከተነገራቸውና ከተጠበቁት በላይ መሆኑን ተናግረዋል። ከምርኮኞቹ ውስጥ የ17 ዓመት ታዳጊዎች፣ ተማሪዎችና የግል ሰራተኞች ይገኙበታል። ከስር በመስሉም የሚታየው መከላከያ ሰራዊቱ መቀሌን ከያዘ በኋላ የደብረጺዮን ቢሮ ሲፈተሽ የተገኘ አማራ ክልል ላይ ሽብር ለመፈጸም የተደረገ ውል ነው። ሰነዱ አሸባሪው ተነግ ለቅማንት ዲሞክራሲያዊ ፓርቲ ወይ ደግሞ ቅዴፓ እና ሌሎች የሽብር አደረጃጀቶች ከ92 ሚሊዮን ብር በላይ ገንዘብ መድቦ 605 ክላሾችን፣ 40 የቡድን መሳሪያዎችንና 5272 ቦምቦችንና ሌሎች በርካታ የጦር መሳሪያዎችን በማስታጠቅ አማራ ክልል ላይ ሽብር እንዲፈጽሙ የተስማማበት ወረቀት ነው። ገንዘቡን የተቀበሉት ሰዎች የመጡበት ድርጅት አድራሻ ወዘተ በውሉ ተቀምጧል። በሚስጥራዊ ሰነድ መሰረት ከ20ዎቹ የሽብር ፈጻሚዎች መካከል 16ቱ ቅማንት ዲሞክራሲያዊ ፓርቲ ወይ ደግሞ ቅዴፓ ተወካዮች መሆናቸውን በይፋ ተቀምጧል። ይህ ድርጅት እንግዲህ በመርጫ ቦርድ ተመዝግቦ ነው ይሄንን ሁሉ የሚፈጽመው። ይሁሉ ሲፈጸም መረጃው ያለ ግን ተክለ አቃቤ ህግ፣ መርጫ ቦርድ፣ መንግስት ወዘተ ዝም ብሏል። ይህ አሸባሪ ድርጅት ጭምር ነው አማራ ልዩ ኃይልን፣ መከላከያና ህዝብን
እያጠቃ ያለው። አሸባሪዋት በደብረጺዮን ግንባር በተወሰደበት እርምጃ የተደመሰሱበትን የጦር አመራሮች አንገታቸውን በመቅላት አስክሬናቸውን እየደበቀ መሸሹን በግንባሩ ላይ በውጊያ የተሳተፉ የአይንማኞች ለኢትዮጵያ ፕሬስ ድርጅት ገልጸዋል። በደብረጺዮን ግንባር ላይ ያሉት ሻምበል ጌታውን ካሳዬ በስፍራው ለሚገኙት ጋዜጠኞች በሰጡት መረጃ በአውደ ውጊያው አሸባሪ ቡድን የጦር አመራሮቹ ሲደመሰሱበት አንገታቸውን ቆርጠው በመደበቅ ማንነታቸውን ለመደበቅ እንደሚሞክሩ ተናግረዋል። እንደ ሻምበል ጌታውን ገለጻ ያሸባሪ ቡድን ከዚህ ቀደም በነበረው የህግ ማስከበር ዘመቻ ወቅት አዋጊዎች ሲሰው ማንነታቸው ይፋ እንዳይወጣ አንገታቸው ይቆረጥና ይደበቅ ነበር። በህልውና ዘመቻ ወቅትም በተመሳሳይ ድርጊት በመፈጸም በተለይም በደብረጺዮን ግንባር የተሰውበትን በርካታ የጦር አመራሮች አንገታቸውን በመቁረጥ እጅግ አስነዋሪ ተግባር እየፈጸመ ይገኛል ብለዋል። ይህ የጠላት ቡድን ህፃናትን ፊት ለፊት በማሰለፍ እያስፈጃቸው ነው ያሉት ሻምበል ጌታውን በግንባሩ በኢትዮጵያ ሰራዊት በተወሰደበት ከፍተኛ ጥቃት በርካታ የጦር መሪዎቹም ተደምስሶበታል። ወነቱ ይፋ እንዳይወጣ በሚል የለመደውን አንገት የመቁረጥ ተግባር መፈጸሙን ገልጸዋል። የህዋት የሽብር ቡድን ከሰማይ በታች ሁሉንም አይነት ክፎች በዜጎች ላይ መፈጸሙን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ገለጹ። የኢትዮጵያ ልማት ባንክ 27 ሚሊዮን ብር ለህልውና ዘመቻው የሚውል ድጋፍ አድርጓል። በድጋፍ ርክክቡ ላይ የተገኙት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የህዋት የሽብር ቡድን በኢትዮጵያ ሰማይ ስር ያልፈጸመው ግፍና ሰቆቃ የለም ብለዋል። ርዕሰ መስተዳደሩ የሽብር ቡድኑ ወረራ በፈጸመባቸው አካባቢዎች ሴቶችን ደፍሯል፣ የግልና የመንግስት ንብረቶችን ማውድሟል ብለዋል። ይህ የሽብር ቡድን በአሁኑ ወቅት ሰሞኑን የቅማንት ጽንፈኛ ቡድን ጋር በመተባበር በመተማ የከፈተውን ግንባር ጨምሮ በአምስት ግንባሮች ጦርነት ከፍቶብናል ነው ያሉት። ይህንን የሽብር ቡድን ለመደምሰስ ሁሉም አቅሙ የፈቀደውን ድጋፍ ማድረግ ይጠበቅበታል ብለዋል። የኢትዮጵያ ልማት ባንክ ለህልውና ዘመቻው ላደረገው ድጋፍ ርዕሰ መስተዳደሩ ምስጋና አቅርበዋል። ለሰዓቱ ያዝንላችሁ አጫጭር መረጃዎች እነዚህን ይመስላሉ። ደግመን በሌላ መረጃ እስከምናገኛችሁ ድረስ በሰላም ቆዩኝ። ጤና ይስጥልኝ።